አስቸኳይ ቤት ፈልግ ስላልከኝ ነው። ይሄን ይመስላል። ቆንጆ ነው፣ ብርጅ አለ። መልካም። ሌላ የምትፈልገው ነገር ካለ ማዘዝ ብቻ ነው የሚጠበቅብህ። ችግር የለም፣ ከፈለግኩ እነግርሃለሁ። ሻንጣውን ጥጋስ ይዘውና ናስቲ ያረፍበል እና ጉዞ እንዴት ነበር? ጉዞ ትንሽ ያደክማል እንጂ ጥሩ ነው። ስራ እንዴት ነው እናንተ ጋር? እናንተ ያላችሁ ደንበኞቻችን ምን ሆናል? እየሰራ ነው። መቼም ዳዊት ስላለው ነገር በጠቅላላ ደውሎ ነግሯል። አዎ፣ ሁሉን ነገር ነግሮኛል። እኔ የምልህ ቆየ እንዴ ከኢትዮጵያ ከወጣ? ትንሽ አይ ቲንክ አንድ 14 ዓመት። 14 ዓመት በጣም ረጅም ጊዜ ነው። ታዲያ እዚህ ቤት ውስጥ ብቻህን አይጨንቅም? እምልህ ብዙም ጫጫታና ግርግር አልወድም፣ ለዛ ነው። አይ ጥሩ ነው። በቃ እኔም ወጣ ብዬ ስራ ልሞካከር። እሺ፣ የሚያስፈልግ ነገር ካለ ደውልልኝ። ደውልልሃለሁ። እዚህ እስካለ ድረስ እስከ መጨረሻው አብሬህ ነኝ። ቴንክ ዩ በጣም ጊዜ ሆነልኝ። አረፍ በል። እሺ። በጣም ይቅርታ። ያው የአዲስ አበባ መንገዶች ብዙ ጊዜ ዝግትግት ስለሚሉ ነው ያረፈርኩበት። ችግር የለውም። ምን ጠጣለህ? ትኩስ ነገር? ሻይ ቡና? ጥሎብኝ እኔ ትኩስ ነገር አልወድም። በዚህ ሰዓት አንድ ጃምቦ ድራፍት ቢገኝ ቅስቅስ አደረኩበት ነው። እየጠጣ ትንዳለ እንዴ? አይ እንደዛ እንኳን አለ። አልፎ አልፎ እንደ ልምድ ከአንድም አልዘለም። የት እንደወስድ ነው የፈለግኩት? ተወልጄ ያደግኩበት በጣም የምወደው ብዙ ትውስታ ያለብኝ ስፍሬ ማየት ፈልጋለሁ። እዛ ልትወስድ ነው የፈለግኩት። የት ነው ሰፈር? እሱ አካባቢ ከሆን የለም ፈርሷል። ማለት ያው ኮንዶሚኒየም ምናምን ለመስራት ለልማት በሚል ምናምን ተነስቷል። ችግር የለውም። ማግኘት የምፈልገው ሰው አለ፣ ግን ቢፈርስም ምናልባት አንድ ሰው አይጠፋም። እንሞክር። ኦኬ፣ ችግር የለም። ይሄ እኔ የምልህ ቤተሰቦችን ፍለጋ ነው እንዴ የመጣው? አይደለም ቢኒ፣ የልጅነት ፍቅረኛዬን ፍለጋ ነው የመጣሁት። በጣም ነው የሚገርመው። በዚህ ሰዓት እኮ ሰው ፈልጎ ማግኘት አዲስ አበባ ውስጥ ከባድ ነው። ቦታዎች ፈራርሰዋል፣ ትልልቅ ህንጻዎች ተገንብቶባቸዋል። የት ብለህ ትፈልጋታለህ? ያስቸግራል። እሱስ ልክ ነህ፣ ግን የመጣሁበት አላማ ይሄን ነው። ይሄን ሳላሳካ አልመለስም። እሷን ሳላገኛት መመለስ አልፈልግም። ደው ቢኒያም፣ የፈለግከውን ያህል ገንዘብ ከፍልሃለሁ። አስፈላጊ ሆኖ ከተገኘ አብሬ አፈላልጋለሁ። አታስብ፣ አንተ መዞሩ አይጠበቅብህ፣ ክፍያም አይጠበቅብህ። እኔ ዞር ዞር ብዬ አካባቢ ስለማቅ ጠያይቄ እነግርሃለሁ። ፕሊዝ። ችግር የለውም። አሁን ገብተህ አረፍ።
አረ ቀላል አደከምከኝ አባቴ አዲስ አበባ ያሉ ኮንዶሚኒየም ቤቶች በሙሉ ፈለግናት አጣናት በቃ አሁን ደሞ ይኸውልህ መኪናችን ስር ንግባና ቤት ሄደን አረፍ ብለን ነገ በጧት ተነስተን ደሞ ፈልጋታለን ኦኬ ኒዳ መቼ ነው ያልከኝ ነገ ነው እንዴ እኔ እሷን ካላገኘው ምንም ምረፍት አይሰማኝም ታዲያ ምን እሺ ሌላ አማራጭ ደሞ ምን አለሽ አረ ጨረስከኝ ወይሽ እንዲናርግ ፎቶ አካለ በቃ ጋዜጣ ላይ ወቲቪ ላይ ማስታወቂያ አፋልጉኝ ብለን ለጥፍ ሆነም ቢዲያ እንደሱም አይሆንም ከተለያየን 14 አመት ሆኖናል ይያልኩ እየነገርኩ ምናልባት ማስታወቂያ ላይ ፎቶዋን እኮ በቴሌቪዥን ሲያዩት ዳር መስርታ ከሆነ በቤተሰቦም መበጥበጥ ነው የሚሆንብኝ ይሄንንም ደሞ አሰጋኝ ለካይም አለ እሺ ምን ይሻላል ምን አቃለው ጨነቀኝ ቢዲ በቃ እንዴ አረ በእናትህ እንረፍ እሺ رفت هاگه لیلا مفتی مفلگلی مفتی؟ نگه بطوات ፕሮግራሙ በጣም ነው የሚደለኝ። ምታቀርባቸው እንግዶች ሁሉ በጣም ነው ደስ የሚል። ጋስት ምናምን ነው ምታቀርበው እዚህ ሀገር? እኛ ሀገር እኮ በጣም አርተው ምናምን አለ። ልክ ፊት ለፊት ነው የሚያወሩት ምናምን። እዚህ ሀገሬ ምናምን አቶ ለዚህም እኮ ሀገር ምን ሀገሬ ለቀቅ አድርጋት አባቴ። ቢኒ ምኑንክ ምኑንክ ጽዮን አው ጽዮን እሺ ማለት ህም ወዳት ልጅነት ፍቅረኛ ያልኩት ጽዮን አጭ አሁንስ ቋቃለኛ አረ ወደዛ ዞር በሉ እንዴ አጉል ዲያስፖራ ነን እንጂ አላችሁ እዚህ መታችሁ የሆነ ቆንጆና ዝነኛ ስታዩ ፍጥጥ የምትሉት ነገር አለ ልከታተልበት አባቴ አንተ አርፈተ ነው ቢኒ ጽዮን እንዴት የት ነው የምትሄደው ሲቴል ቴሌቪዥን ግባ ነው ጣቢያ መላሙን አረሻውን ንቀበላለን ትቀበላለን የናት ቤት መሰለ እንዴ ዝም ብለ ዘለ ገብታ አራሻ ስጡኝ ብሎ የሚሰጡ ነው ነግራቸዋለሁ የልጅነት ፍቅረኛ የነች አብሮ አደግ የነች ክላስሜት የነች መወዳት ልጅ ነች ብዬ ጠይቃቸዋለሁ ይሰጡኛል ግድ የለም አይደል ዲያስፖራ ስለሆንክ ይሰጡሃል እንዴት ግድ የለም ጽዮን ያገኘህ አቶ ደበናተ እኔ እና ገበለ ነገሩ ቢዝነስ ነው ተነስ እንሂድሽ ተነስ አ ቢኒያም ከዚህ ስንወጣ ቴሌቪዥን ጣቢያ ንይር ተባብለን አይደል የወጣነው ለምን መልሰው ወደ ቤት አመጣህ ሁሉም ነገር ግን በአንዴ እንዲሆንልህ አትፈልግ ቀስ በቀስ ነው በቃ አንተ ተረጋጋ እኔ ነገሮችን ጨርሼ እመጣለሁ አልኩ ምን ሆንኩኝና ነው መረጋጋው ይኸውልህ ሁሉም ነገር በአንዴ እንዲሆን አትፈልግ ቀስ በቀስ እንጨርሰዋለን ስለዚህ ገብታ አረፍ በል አብረን ብንፈልጋት አይሻልም እሺ ግሬ ነው እሺ በል ግባ ታደርክ ሰላም ነው ደግ ማቼም በጣት መጥቻ አልበጠበትኩም ማለት በፍጹም እኔ ምልህ አድራሻውን አገኘው እንዴ ሰውዬው ማን ነው እኔ እኮ ነኝ ተፍ ተፍ ብዬ አድራሻውን ተቀብዬላለሁ ጉድ ናኒዳ በዚህ ሰዓት ምን ችግር አለው በጣት ማይደን የሰው ቤት አንበጠብጥም ባይሆን ትንሽ ረፈድ አድርገን እንሄዳለን
እስከዛ ድረስ ግን ለምን ወተንቁርሳን ብላም ማለት እኔ ይጋብዛል ግዲኒ አንዳች ልከ ስፈራ ፍራት ፍራት ይያለኝ ነው መጣው ግዲኒ ሳገኛት ግን ምንድነው የምላት ሳገኛት ምንድነው የምላት ማነው ሲ ሲኒማም ተላታለን ስል እቃ የልጅነት ፍቅረኛሽ ነኝ ዛሬ 10 ምናምን አመት አስተውሽ ምናምን አመት ስለመለምባታለ ትዝካላት ትዛላት እየቀለድኩ እኮ አይደለም የምሬ ነው ማለት ምንድነው የሆነ ነገር ይጅላት ቤት ደስ ይለኛል ስኬሪዳ አበባ አአ ቀይ አበባ አአ ሞሬልስ ቶርታ ሳምቲንግ አረንጓዴ አረንጓዴ አበባ ይዘላት ይድ ያው መንግስታችን እንደጀመረ ታቃላ አዲስ አበባን ግሪኔሪ ያረጋታል ምናምን ብሎ ያው ችግኝ በየቦታው እየተከለ ነው አይደል ስለዚህ ችግኝ ደግሞ ደስ ይላል ግን ባህር ዛፍ የሚባል ነገር ይዘላት ይድ ሄ ቢኔ አገር ተከል ዛፎች አሉ እነሱን ተሸከመው ግራር ጽድ አረግሬሳ ቀበርቹ ዋስ ከንቆም አረቆዴ ተክል ሳምቲ ብላ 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 ሲዮን ኮናት እንዴት ችግኝ ይላት ይዳለ ሲዮን ሲነች እንዴ በቃ ምን ይዘላት ይዳለ መሰለ አክተር አይደለች እ ስለዚህ ተከታታይ ሲትኮም ድራማ ለጀምር ነው ፕሮዲሰር ነኝ አሜሪካና እዚህ ሀገር የሚሰራ ነው ብላ አስጠርዘ ስክሪፕት ይዘላትድ good of you yes man is no prison break what tell my man is ወዴት ነው ሩጫ ኩርሳ በላ? እኔ ፍቅር በጣም ረፍዶብኛል። ና በባዶ ወደ ስለቸኩልኩ። የረሳው ነገር የለም? ቀጣ። ታገኘኝ ግን ምን እምትለኝ ይመስልሃል እንዴ እኔ ምን ያስጠይቃል ፍለፊት ስትገናኙ ማየቷ ይሻላል እንጃ ግን ፈራው እዚህ ድረስ መተህ ምትፈራ ከሆነ በእኔ ነው ይሻላል ወዴት ነው የምትሄደው ሳላገኛትም አልሄድም እንዴ ታዲያ በቃ እንደዛ ነው ቆፍጠን በል ምንድነው እንዴ ወንዱን እንጂ ሆንኩ በቃ እንደዚህ ነው የወንድ ልጅ ስራ ና ችግር የለም ሻንቺ ምን ረሳሻለሁ? የትንሽ ነው አሎ በቃ ነው አጣብክሻለሁ እሺ ቻው አሚን በመጀመሪያ አንድ ነገር ልንገርሽ በእውነት በስራዎችሽ በጣም ነው ማደንቅሽ በጣም ነው ምወድሽ ለሱ ተፈርምልኛልሽ ከኔ በበለጠ ደግሞ በጣም አድናቂሽ በጣም ምወድሽ እንግዳ አለ ላስተዋውቅሽ ይሄ ነው አንተ
ይኸውልህ የእኔ አባት ማራገቡን ተውና መኪና አለ ሆስፒታል ለምን ይዘናት አንሄድም? ዶንት ወሪ ምንም አትሆንም ድንጋጤ ነው። ወሪ ይኸውልህ እንዴ እኔ ልሙትልህ እንዴ? ቆይ እኔ የምልህ እነዚህ አርቲስቶች እንደዚሁ ዝም ብለው ፌንት ይነቅላሉ? የምር እኔ እኮ በቲቪ ምናምን የሚያስመስሉ ነው የሚመስለው። ከምር እንደዚህ ወርቃሉ? ሰው አይደሉ እንዴ? ይደነግጣሉ። እሺ በቃ ይዘናት እንሂድ። ለማትሆንም ድንጋጤ ነው አልኩህ እኮ እንዴ። የኔ አባት ምን ድንጋጤ ምናምን ይለኛል እንዴ? የኔ ወንድም እሷ የሆነ ነገር ብትሆን አንተ ምንም አትሆንም። ተነስተው ወደ ሀገር ትሄዳለህ አይደል? እኔ ነኝ ዝነኛዋን አክተር የሆነ ነገር አረካት። ይኸውልህ ሸዋሮቢት ደቶ ደደሳ አንተው ልደታ ፍርድ ቤት መንከራተቱ ራሱ ለኔ መከራ ነው። እሺ ገርኩ ድንጋጤ ነው። ምን አቀላለሁ ለምን ሲባል ምናምን አትበለኝ። እውነት አንተ ነህ? የስ እኔ ነኝ። ከዚህ ሁሉ ጊዜ በኋላ ከየት መጣ? ካለሁበት የኔ ማራ። የእውነት ግን እስካሁን በህልሜ ያገኘሁት ነው እንጂ የእውነት አልመስለልኝ። አረ በእውነሽ ነው እንዴ? በህልምሽ ቢሆን እኔ እዚህ ታገኘኝ ነበር እንዴ? በጣም ይቅርታ ግን ሳልተዋወቅ። አረ አያሳስብም። እኔ ራሱ ስላወቅኩሽ ደስ ብሎኛል። እንደውም በዚህ አጋጣሚ ካላስቸገርኩሽ አብረን ፎቶ እንነሳና መኪናዬ ላይ ግድግዳ አደርጋታለሁ። በዛም ደግሞ ለመኪናዬ ማስታወቂያ ምናምን ትሰሪልኛለሽ። ችግር የለም እሰራልሃለሁ። ዮሴ ደህና ነህ? በጣም ደህና ነኝ። አምሮብሃል ደግሞ። ቴንክ ዩ። አንቺም በጣም አምሮብሻል። ደግሞ ዝነኛ ሆነሻል አለ ነው ብለህ ነው? አባዬ ኖራ ብታይ ደስ ይለኝ ነበረ። ሁሌም ነበር የምታነሳ። በጣም ነው ያዘንኩት። እንግዲህ ምን ይደረጋል፣ እሱ ያመጣውን አልመልስም። ልክ ብለሃል። አንተ ግን የት ነበርክ? ዲሲ ነበርኩኝ። እና ቆየ ከመጣ ትንሽ? እኔ የምለው እና እኔ እንዴት ነው ያገኛችሁኝ? እንዴ እንዴት አገኛችሁኝ ምናምን ብለሽ ቀለል ታደርጊዋለሽ እንዴ? ይኸውልሽ አንቺን ፍለጋ ከአዲስ አበባ ተነስተን ያልዞርንበት ኮንዶም ነው የሚለው። ይኸውልሽ ኮዬ ፈጬ ጠራኝ። እኔ ብዙም ጎተራ፣ እዛ ሳር ቤት፣ ቦሌ፣ ቡልቡላ፣ ሰሚት ያልዞርንበት ኮንዶም ነው የሚለው። እንደውም ይኸውልሽ አንድ ሀሳብ ልስጥሽ። ለምን የተፈጠረውን ነገር ነግሬሽ ጫር ጫር አድርጋችሁት ምናምን በፊልም ምናምን አትወርኩት? በጣም ብዙ ኮንደምኒዎች ናቸው የተሰሩት። በጣም በጣም ሮማንቲክ ስላት ስቲ አስታውስከው ይመስቀል እንደዛ ስንት ሰዓት ሙሉ አይንሽን ጨፍኝ ብለህ ገተበይ ያደረክልኝ እኮ ነው። እንዴት እስካሁን አልጠፋም? ያንተ ብቸኛ ያለኝ ማስታወሻ እኮ ነው። እንዴት የማይጠፋ ትዝ ይልሻል? የመስቀል ስሰጥሽ ምን ተናግረሽ እንዳባረርሽ። በጊዜው ተናድጄ ነበረ፣ ግን ደግሞ ተናድጃለሁ ብዬ አልጣልኩትም ያንተ ስለሆነ። እሺ ኑሮ እንዴት ነው? እንዴት ይዞሻል? ኑሮ ጥሩ ነው። ያው እኔም ባለትዳር ሆንኩኝ። ደስ ይላል። ሬሊ በጣም ግርምሽዬ፣ በጣም ባለውለታዬ ነው። ያደረገልኝ ነገር ዘርዝሬ ራሱ አልጨርሰው። አንተስ ግን አላገባው? በቃ ልሂድ፣ ሌላ ጊዜ እንጫወታለን። እንዴ ወዴት ነው የምትሄደው?
ጓደኛዬ የምጣችሁ እኮ ነው አስተዋውቃችኋለሁ። ነው ሌላ ቀጠሮ ስላለኝ ወደዛ ልሄድ ሌላ ጊዜ መጥቼ በደንብ እንጫወታለን። እውነት? ያ እሺ በቃ ዘይን ምክንያት እንዴ? እነ በጣም ፍትን ዘፈዘፍኩ ችግር አለ እንዴ? ዝም በል አሁን ማንንም ማውራት አልፈልግም ዝም ብለህ ዳ ይለም ስራ ይዷል እና ፊትሽ ልክ አይደለም ነው ደብሮሻል እንዴ? ባክሽ ዛሬ ጧት አገኘውልው በያላሰብኩትን ሰው ነው ያገኘውት። ማን ነው በእናትሽ? ጆሲ ይባላል። የልጅነት ፍቅረኛዬ ነበር። አይገርምሽ? ቤቴን አፈላልኩ እዚህ ድረስ መጣ። ከዚህ ሁሉ አመት በኋላ ምን ፈልጎ መጣ? እኔ ነው አረፈደ። ከገባሽ ኋላ መምጣቱ ምንም ዋጋ የለው። ተመልሶ ወደ ሀገሩ ቤት ይሻለዋል። ቆይ ግን ከዚህ ሁሉ አመት በኋላ እኔን ፈልጉ መምጣቱ በራሱ አይገርምም? ምንም አይገርምም። ፊልምሽን አይቶ ታዋቂ መሆንሽን አውቆ ነው የመጣው። ለእኔ ግን እኔን ብሎ መምጣቱ በራሱ ትልቅ ነገር ነው። እሺ አሁን የት ሄደ? ጉዳይ ያለኝ ሌላ ቀን እመጣለሁ ብሎ ነው የሄደው። እንዳገባው ሲያቅ ትንሽ ውስጡ ሳይረበሽ አይቀርም። አረ ለማንኛውም ታስተውቂኛለሽ? እሺ አምሮብሻል ጸጉርሽ ደግሞ። አረ እባክሽ ወደድሽው? የት እንደተሰራው ብታውቂ ያምራል። እንዴት እስካሁን አልጠፋም? እንዴ ያንተ ብቻኛ ያለኝ ማስተዋሻ እኮ ነው። እንዴት የማይጠፋ ኑሮ እንዴት ነው? እንዴት ይዞሻል? ኑሮ ጥሩ ነው። ያው እኔም ባለትዳር ሆንኩኝ ደስ ይላል። የኔ ፍቅር ምን አመመሽ እንዴ? ትንሽ ደብሮኝ ነው። ደህና ነኝ። ማን አባቱ ነው ደግሞ ሚስቴን ያስደብራት? አሁንማ አንተ መጣህ እኮ ድብርቱም ጥሎኝ ይሄዳል። በቃ እሺ፣ አሁን ልብስ ቀይሪና ቆንጆ እራት ልጋብዝሽ። ወይ ፍቅር፣ እኔ መውጣት አልፈልግም። እዚሁ ነው እንዴ? ምን ችግር አለ? አናመሽም እኮ። ግድ የለም እዚሁ ነው። ምን ችግር አለው ታዲያ? በእኔ እጅ የተሰራ ቆንጆ እራት ጋብዝሻለሁ።
እንዴት አይጺ? እንዴት ነህ? አለሁ። ምን ነው ትላንትና ግን በሰላም ነው? አዎ በሰላም ነው። በጣም ይቅርታ ግን እንደዛ የሆኜ መውጣት አልነበረብኝም። ይቅርታ በጣም። ችግር የለውም። ስላገኘሁ በጣም ነው ደስ ያለኝ። አይ አልገባም። ካላስቸገርኩሽ እንደው ስራ ካለሽ የሆነ ቦታ አብረን እንድንሄድ ነበር የመጣሁት። ምን ችግር አለ? እንሄዳለና ልብስ ልቀይርና። እሺ መኪና ውስጥ ጠብቅሻለሁ። ዝነኝነት እንዴት ነው? ደስ ይላል። ግን ያው ነፃነት አይኖርክም፣ በነገር ውስጥ ትገደባለህ። እሱንም አየሁት እኮ ከመኪና ከወረድን ጀምሮ ለስንቱ ስትበርቢ፣ ፎቶ ስትነሺ፣ ስትቃቀፊ፣ ሰላም ስትይ እኮ ነው ያስቸግርሽኝ። እምቢ አትል እንግዲህ። እሱሳ እንዲሁ ይህንን ቦታ ስታይ እንዲሁ ምን ትዝ ይልሻል? አንተ ነህ ፊቴ ላይ ድቅ እንምትለው ትዝ ይልሻል? እዚህ ከሁለት ልጆች ጋር ተደባድቤ ለእኔ ተደርበሽ የፈነከትሻቸው ትዝ አለሽ? ወይኔ እዛን ቀን አባዬ ሰምታ ማታ የተገረፍኩት ግርፊያ መቼም ከአይን ሙሪ አይጠፋም። አንቺ አንዴን የተገረፍሽው እኔ በአንቺ የተነሳ አይደል? እለት በእለት እድሜ ልክን ስገረፍና ስለጠለጥ የኖርኩት። ውይ ልጅነት ግን ደስ ይላል። የማይረሳ ትውስታ አለ። ይኸውልሽ እንግዲህ ያ ሁሉ ቤት ፈርሶ ህንጻ ተገንብቶበታል። እንደ ድሮ የሚቆይ ነገር ምንም የለም። አንድ ጥያቄ መጠየቅ ይችላል? ምን? እንደው ከነበረን የልጅነት ፍቅር አኳያ ረጅም አመት እንኳን ብቆይ ጠብቀኛለሽ ብዬ ያስቤ ነበር። ይሄን ውሳኔ ለምን ወሰንሽ? እንዴት አልጠበቅሽም? ዩሲ ትመጣለህ ብዬ በጣም ረጅም ጊዜ ነበር የጠበቅኩ። እዛች ቦታ ጧት መጥቼ ይቀመጥና ሲመሽ ደግሞ ወደ ቤት መለስ ነበር። ብቸኝነቱ በጣም ከባድ ነበር። እናቴን ለማገዝም ክለብ መስተንግዶ እየሰራው ነበር። በዚህ ሁሉ መሃል ግን አንተን አረሳውህም፣ ሁሌም ማስብህ ነበር። አንድ ቀን ግን እናቴ ታመመች። ነገሮች ከአቅሜ በላይ ሆኑ። እሷን ለማሳከም በምሯሯጥበት ሰዓት ነበር ግርምሽን ያገኙት። ግርምሽ በጣም ቅን ሰው ነው። አይዞሽ አለኝ፣ እናቴን አሳከመልኝ። ከዛም እኔና እናቴን እንከባከበን ጀመር። እናቴም መልካምነቱንና ባህሪውን አይታ ስለወደደችው እንዳገባው ገፋፋች። እኔም ለሷ ደስታ ስል አገባሁት። ጥሩ ባል ሆነልኝ። ህይወቴ በደስታ ተሞላ። ያኔ አንተን ትቼ ግርምሽን መንከባከብ ጀመርኩኝ። ደስ ይላል። እና ታዲያ መቼ ነው የምታስተዋውቂ? ደስ ይለኛል የፈለገ ጊዜ። በቃ እኔ እዚህ ጋር ልውረድ። ምን ነው? አይ ትንሽ ራሴን ዘና ማድረግ አለብኝ። አይ ዲያስፖራዎች፣ በቃ ራሳችሁ ብቻ ነው ዘና ማድረግ የምትወዱታ? ምን አለ አብረን ፈታ ብንል። በእናትህ ተወኝ። በቃ ስፈልግ እደውልልሃለሁ። ቻው።
መልካም እሺ ይመች ታምሽሽ አለሁልህ። እንዴት ነህ? ስራ አሪፍ ነበር? ቆጆ ነበር። አንቺስ ጋር እንዴት ነው? አሪፍ ነው። ያው እየቸከቸኩ ነው። ኦ አረብሻ፣ እኔም ደክሞኛል፣ ገብቼ አረፍ ልበል። አይደለም፣ ዝም ብዬ ሲደብረኝ ልሞክር ብዬ ነው። ታዲያ እኔን ስለምን አትሞክረኝ? አንቺ መሞከር ያለሽ እንዴ? አይ እንዴ፣ ችሎታ አለ ያው ብዬ ነው። አዎ ሰዓሊ አይደለሁም፣ ዝም ብዬ ሲደብረኝ ለመሞከር ብዬ ነው አልኩሽ እኮ። እኔን የምሳለ ቆንጆ አጠገብ ቁጭ ብዬ ሲደብረኝ ምናምን ስትል ትንሽ አታፍር? ቁንጅና ደስታ ሊሆን ይችላል እንዴ? ምናልባት አይሆንም። ደግሞ ይህን ያህል ቆንጆ ነኝ ብለሽ አታስቢ። ቆንጆ ነሽ እንዴ? ምን ይወጣልኛል? ቆንጆ አለ? ኧረ በስመ አብ። ማታ ደግሞ ከሆነ ነገር አወራሃለሁ ብዬ እንቅልፍ ጣለ። ምንድን ነው? ትላንት የድሮ ሰፈር ሄጄ ነበረ። ምን ልታደርጊ ሄድሽ? ከልጅነት ጓደኛዬ ጋር ነበረ የሄድኩት። የት አገኘሽው ደግሞ? አረ እሱ ነው ፈልጎ ያገኘኝ። ምን ፈልጎ ነው እንደዚህ ፈልጎ አገኘሽ? አይግርምሽ፣ ምን ይፈልጋል ብለህ ነው? አብረን ያደግ ነው። እናቱና እናቴም ወዳጆች ነበሩ። እህትና ወንድም በለህ። በጣም ትልቅ ሰው ነው። ግን እስከ ዛሬ የሌለ ሰው ከየት ነው ፈልጎሽ የመጣው? እስካሁን ሀገር ውስጥ አልነበረም። የት ነበር? አሜሪካ አለኝ። እውነት በጣም ትልቅ ሰው ነው። አንቺን ፈልጎ ማግኘቱ ራሱ እውነት እኔም በጣም ግርም ብሎኛል። ለምን አታስተዋውቂ ነው? ኧረ አስተዋውቃለሁ፣ እሱ ራሱ ካላስተዋወቅሽኝ ብሎኛል። በቃ እንደዛ ከሆነ ደውይለትና መቼ እንደሚመቸው ጠይቀሽው ምሳ ወይ ደግሞ እራት እንጋብዘዋለን። እሺ እኔ ፍቅር፣ ሰላም ዋልልኝ። ይሞዳለሁ። እሱ እንኳን እንደ ሌሎች ወንዶች አይደለም፣ የሆነ ደስ የሚል ነገር አለው። በዛ ላይ ታያልሽ፣ እኔ ባል አድርገው። ለመሆኑ ስልክ ተቀያይረችዋል ወይ? መቀያየር ቀና ብሎ እንኳን እኮ አላየኝም እንዴ። እና በምንድን ነው የምታገኘው? ምን ነው ሞኝ ተከትዩ። አድራሻውን አጣርቼ ነው የተመለስኩት። ጉደኛ እኮ ነሽ። ለማንኛውም ማታ ዮሲን ቀጥሬዋለሁ። ምን? የት? የቤት ነው እንዴ? ቆይ ግርምሽስ? ከግርምሽ ጋር አስተዋውቀው። የድሮ ፍቅረኛሽና ባልሽን ልታስተዋውቂ? ግርምሽ እኮ ፍቅረኛ እንደነበረ አያውቅም። አብሮ አደግ እንደሆነ ነው የነገርኩት። ለምን? ያው እኔ እንጃ፣ ውስጡ እንዳይረበሽ። አንቺ ግን አትመጭም? ኧረ እመጣለሁ። የድሮ ፍቅረኛሽና ባል ሲተዋወቁማ ማየት አለብኝ። በዛ ላይ ጆሲ ተብዬሽንም አይልሻለሁ። በሽ ለማንኛውም እገዛዝ አውቃለን፣ እንውጣውም
አስታውስከ? አው ያ አስታውስከሽ? ራስሽን እንደ ቆንጆ ናምን የምትቆጥሪው አልጅ ነሽ አይደል? አው ቆንጆ ነኝ ምን ይጣልኛል? Yes. ቆንጆ ነሽ ግን ራስሽን በጣም ቆንጆ ነኝ ውብ ነኝ ምናምን ብለሽ አታስቢ ትንሽ በጭንቅላትሽ አስቢ። ቤት እኮ ነኝ ስንቱን በቆንጆ ነኝ ያንበረከኩኝ። Yes. Really? ግን ትንሽ እንደሰው ብታስቢ አይሻልሽም በጭንቅላትሽ? ጭንቅላትሽ ጸጉር ለማብቀል ብቻ አይደለም ማርቲቭ ሂውማን ሄር ለመቀጠል አይደለም የተፈጠረው ትንሽ ለማሰብ ነው። እንደሰው አስቢሽ ትንሽ ትንሽ ውበት ቁንጅና ምናምን ፈራሽ ነው። በጣም ብዙ አውራክ ራስህ ምን አድርገህ ነው የምታስበው? በምን ሂሳብ ልበልሽ? ሂሳብ ታውቂያለሽ? በሎጋሪዝም ልበልሽ? በፍራክሽን ልበልሽ? በሳይመልትነስ ልበልሽ? በምን ልበልሽ? ትንሽ እንደሰው አስቢ ነው የምልሽ። ብዙ አታውራሽ። ምን ታጫለሽ? ምን ታጫለሽ? አያ ቤኔ አሎ አዎ ይሰማኛል። የት ነህ? ኦኬ መጣሁ እዛው ነኝ። እሺ በቃ ወጣ። አም ሶሪ አጠገቤ ተቀመጠው እኮ ሰው ነው። ይቅርታ ምናምን ይባላል እኮ ምን ይመስላል? እና እዚሁ ለመኖር ነው የመጣው? የመጣሁበት ጉዳይ ቢሳካልኝ ኖሮ ኑሬን እዚህ ለማድረግ ነበር አሳቢ። አሁን ግን ተመልሼ መሄድ የማይቀር እንጀራ ይጨመርላ? አዎ ብላ በእናትህ ማውራት ነው በቂ ነው። ሲያ ጨመረው ወጥ ትንሽ። እንዴት ያለ ከባድ ጉዳይ ቢሆን ነው ዋክ? እሱን በሰፊው አጫውታለሁ ሌላ ጊዜ አቶ ግርማ። ደስ ይለኛል። መረዳ ነገርም ካለ ዝግጁ ነኝ። ቴንክ ዩ። እሺ ቢያ ወይ ዘራ እንዴት ማንተስ ጋር? አሁን እንደዚህ ምግብ ባይሆንም እየሰራ ነው። እንደዚህ ምግብ ስትል ማለት እንደዚህ ምግብ ባይጣፍጥም ያው ኑሮን ለማሸነፍ ደፋ ቀና እንላለን ለማለት ነው። አዎ ጥሩ ተጫውታል። ብሉ ቢያችሁ ብሉ ቢያችሁ ትንሽ ለምከስልሽ ካለ ጨምሩ ግዴ ነው አረቦለት አንቺ በዚህ ሰዓት ነው የሚመጣው? በጣም በጣም ይቅርታ። ኦ ኦ እንግዶቹ መጡ እንዴ? ጠጥተሻል አይደል? ደግሞ ትንሽ አንድ ጉሽ ጣራሳ እናደደኝና ትንሽ ቀማመስኩኝ። አንቺም ደግሞ ትናደጃለሽ እንዴ? ተይኝ በእናትሽ፣ ሹሻ እኮ ነው ያደረገኝ። ከሰውም አልቆጠረኝም። ምን ቢልሽ ነው? ቆይ
اني بيتي ارلون بالسرالت باين نقبش سكر ما انا اقروا من فرس والقوا من يدرو كويل ليه همشاتش ادي بيتي اكو انا متاش يا لجنة تاورو عدك يالك شو السنة اتو يوسيف ديتنا ماشي بيتي اراتو عملت اني عرلا قلالا عملتش نياما عنده قول قوزو قوزو عالا كوي متعلش عيا البلا باي هون وينون قدولي برتو كوي متعلش فكر برتو قوام جلات لبيتي اني مدى تتوقع الله جمدي رغي راقاتم كي اني متعج بني موتي عشان قولي تي مسلج من هاك اللعال وانت ما تام طبي متزيل السيد هذا من مالتامي أبونك أي بلات من مات توقت أتو يوسيف يال جنات فكرة هنا قينيات فكرة هنا في اللقانون دي متاو أقنين توقت عليكو بيبي عابيت نالي متاو كل توقع لوني متاكو ليلي Is she crazy? ምንድን ነው የምትዘናብጩ? ምን አልኩኝ? ግርምሽ ቢያቅ ምን ሊሰማው እንደምችል እንኳን አትገምሽም እንዴ? አንቺ እንደሆነ በምን ያቃል? ቢሆንሳ ውስጡ ጥርጣሬ ይፈጠራብለሽ አታስቢ? ይቅርታ እኔ እንደዛ አስቤ አይደለም። ለማንኛውም ከዚህ በኋላ ስታወሪ ግን አፍሽን እየተጠነቀቅሽ እሺ? ዝም ብለሽ አዘናብጪ። አዲስ አበባ ጣላለሁ ለ እንዴ እንዴት ስካውን ሰዓት ነግረኝ አይ ላስት ኳስራ ጠርቶ ደሞ ቀደም እንዳልነግርሽ እንግዶቹ ነበሩ እና ዝም ብሎ ተነስተ መሄዳል እንዴ ቢያንስ ሌላ ሰራተኛ እንኳን መላካት ይችላል የግድ ነው መገኘት አለብኝ እቃውን ማስረከብ አለብኝ ለዛ ነው እሺ በቃ ጠዋት ሸኛለሁ አሁን ተኛ በጧት ባልዩ ይለም እንዴ? ግርምሽ ለስራው ደክፍ ላገሩታል። አንቺ ማታ ግን ምን ሆነሽ ነው? ምን ሆንኩኝ? ምንድነው ስትዘባርቂ ነበርው? እኔኮ የሚያቀናይ ነገርሽ መስሎኝ ነው። ያምሻል? እንዴት ነው ድሮ ፍቅረኛ የነበር ብዬ የምነግረው? ይልቅ እሱን ታዩና ጆሲ የሆነ ደስ የሚል ነገር አለ። ደስ የሚል ሰው ነው ልጥበሰው እንዴ? በይ ስነ ስርዓት አትመጥኝም እሺ ምን ማለት ነው አትመጥኝም ማለት ምን ማለት እንደፈለኩማ ግልጽ እኮ ነው እኔ ለጆሲ አንሽ ነኝ ቤቲ በደንብ አቅሻለሁ አንቺ የወንድ ልጅ እንባና ልክሶ የሚያስደስትሽ ሰው ነሽ እንደዛ ማለት እኔ ፍቅር አይዘኝ ማለት ነው እንደዛ አላልኩ ግን ደሞ ዮሲ እንድትጎጂ አልፈቅድልሽ በጣም ይቅርታ መደወል ነበርብኝ ደና ነኝ እንዴ ነው ማታ ሰላም ገባችሁ
ፊልም ያየው ነበር። በጣም ደስ ይለኝ ነበር ግን ግርምሽ ለስራው ለክፍለ ሀገሮቷል ባይሆን እኔ እመጣለሁ። እሺ እሺ ቻው። ሄሎ ግርምሽ። አረ ምናልባት ከድሮ ፍቅረኛዋ ጋር ስለሆነ ሳይለንት አርጓ ይሆናል። ማለቴ አብሮ አደጋዋ ጋር። በቃ ግርምሽ ራሷ ትደውልላለች። እሺ ቻው ቻው ቻው። ዩሲ ማታ ግን ቤት እንጃት ስለመጣው ቀራራለህ ማለት? እሺ ለምንድን ነው ቀርምልኝ? በጣም ደስ ብሎኛል። እንደውም ባንም መጣች ግን የት ነው የምትተዋወቁት? ካምፓስ አብረን እየተማር ነው። በርግጥ እሷ መሃል ላይ አቋርጣ ብትወጣም ጓደኝነታችን ግን እስካሁን እየቀጠለ ነው። አሜዚንግ ነው። በምንም እንኳን አትገናኙም እኮ በባህሪያችሁ በጣም ፍጹም ልዩ ናችሁ። አንቺ እርግጥ ግን ያልች ልጅ ነች። እሷ ደግሞ እንደምታያት ነች። እብድ ነች አይደል? ሶ ዊርድ በጣም። ሁሉም ሰው ነው እንደዛ የሚለው። በርግጥ ቤቲ በጣም ለኛ ናት። ያመነችበት ነገር ለማድረግ ወደ ኋላ አትልም። ከኔ ጋር ግን እስካሁን በፍቅር ነው ያለው። በጣም ደስ ይላል። ስለዚህ እንደዚህ አትበቁም። ፍጹም እኮ ማትገናኙ ልጆች ናችሁ። ሸይ ወጣ ብያለሁኝ። ምን ነው መጣ እንዴ? ወይ ምን ነው ካዲያ እንደምትመጣ ሰዓት ነግረኝ። እሺ መጣ መጣ። ዮሲ በቃ ነው ልሂድ። የኔ ፍቅር መጣለ። ግርምሽ ምን ነው? ምን ነው? ምን ነው ማለት? ሰላም ነው አይደል? ስራ ምናምን? ሰላም ነው። አንቺ ግን የት ነበርሽ? ከማ ጋር ነበርሽ? ከዮሴፍ ጋር ነበርኩ። ከሱ ሰውዬ ጋር ግን አልበዛም? ወይ ግርምሽ እኔን እኮ ነው የሚያውቀው። እዚህ ምንም ቤተሰብም ሆነ ጓደኛ የለው። ለዛ ነው ማገኘው። አሀ ለዛ ነው አቤት የጋበዘሽ እንዴ? የዛኔ እኮ እኔንም አንተንም ነበር የጋበዘ ግን አንተ ስላልነበርክ ከቤት ይቀይድ ነው። ግርምሽ የቀና ነው እንዴ? አይውልሽ ከሱ ያለሽ ነገር ምንም ደስ አላለኝ። ከዚህ በኋላ እንደውም ባታገኙ ደስ ይለኛልሽ። እንዴ ለግርማ ምን ብለሽ ነው የነገርሽው? እና ዮሲ ቤቱ እንደጋበዘን በምን አወቀ? ሰሚኛልሽ፣ ይሄን ነገር ከኔና ካንቺ ውጪ የሚያውቅ የለም። እሺ ከሱ ጋር ልጋጭና ግን አልለቀሽም። ኡፍ ቤቲ በእናትሽ እንደማያውቃትሁኝ። እሱን ብጠይቀውም እሷ አለችኝ እንደማይለኝ አውቃለሁ።
ሰላም ግርምሽ ምን አጣር ፈጠራህ? እሺ አሁን ስለማታው ጉዳይ ሁሉንም እንድትነግሪኝ ፈልጋለሁ። ወይ ግርምሽ ማታኮ የቀለርኩ ነበር ደሞ ምን እንዳልኩላ አላስታውስም። ስለሁሉም ነገር አንዱም ሳታስቀሪ ንገሪ። ምን መሰለ ግርምሽ ዮሴፍ የጽዮን የድሮ ፍቅረኛዋ ነበር አሁን ወደዚህ መጣው ጽዮንን አግብቶ ይዞ ለመሄድ ነው። አግርምሽ ከብዙ አመታት በኋላ የመጣው ጽዮንን ብሎ ነው። ስካውን አውቃማ አይደብቀች። ይቅርታ አግርምሽ ሁሉንም ነገር አመጣቅ መስሎኝ ነው የነገርኩክ። አቋርም ነገርሽ አርፎ ወደ ሀገሩ ማይመለስ ከሆነ አለቀው እገለዋለሁ። ተረጋጋ እንጂ ግርማ ይሄን በማድረግ ምንም ምታገኘው ጥቅም የለም። እና ሚስቴን አፋቶ ሊያገባ ያለ የመጣን ሰው ዝም ብለው ነው የምትይኝ? እንደዛ ማለት አይደለም። እኛ ሴቶች ለመጀመሪያ ፍቅራችን የተለየ ቦታ ነው ያለን። ይሄንን ካደረክ ጽዮንን እስከ መጨረሻው ነው ምታጣት። የምር ግን አንተ ነህ በጣም እየተጠራጠርኩ ነው። ከአሜሪካ ነው የመጣው ማለት እንዴ? ምን ማለት አሉ? የኛ ሀገር ዲያስፖራዎች እኮ እዚህ ሲመጡ ለሁለት ነገር ነው። የመጀመሪያው የሰሩበትን ብር ሊያጠፉ ነው። ሁለተኛው ደግሞ ያው የታወቀ ነው፣ የሀገራችንን ቺኮች ሊጨፈጭፉ ነው። አንተ ግን ከሁለቱም የለህበት። ቀልድ አንተ ምን አለብህ? እኔ ወደዚህ ሀገር የመጣሁት ለአንድ ነገር ብቻ ነው፣ ልዝናና አይደለም። እሺ እሺ፣ ሌላው ቢቀር በእኔ ግብዣ አንድ ቦታ ልውሰድ። የት? ሙዚየም። ደስ ይለኛል። በጣም አሪፍ። ቢያንስ ሌላው ቢቀር እንኳን ይወለ ሉሲና አይተ ተመለሳል። አ ቀልድ አለ አንተ ምን ጨንቆኛል። አስቴቷን አየኸው አይደለ? ለሱ ልዩ ቦታ እንዳላት ያስታውቅባታል። ስለዚህ ማድረግ ያለብህን ነገር ሁሉ በብልጠት ነው ማድረግ ያለብህ። ሻም ምንድነው ማድረግ የምችለው? ምንም እንዳላወቀ መሆን ነው እሺ ያለብህ። ለምን እንደውም ዛሬ ስጦታ ይዛላት አትሄድም? ሻውን ይሄ ዮሴፍ ተብዮስ? ለሱ ምንም ሐሳብ አይግባክ። ጽዮን እንድጠለው አድርገን ወደ ሀገሩን መልሰዋለን። እንዴት? ይሄው ለገርምሽ፣ እኔ አንተና ጽዮን አንድ ላይ ሆናችሁ ሳይ በጣም ነው ደስ የሚለኝ። ስለዚህ በምታደርገው ነገር ሁሉ ከጎንክ ነኝ። ማድረግ ያለብህን ነገር ሁሉ ስታደርግ ቀድማ አሳውቀኝ እሺ? ጥሩ። እሺ፣ እነግርሻለሁ። የምትወጁን ቸኮለት ይዤልሽ መጥቻለሁ። ግርምሽ ግን አታምነኝም አይደል? አምንሻለሁ። ግን ቅድም ትንሽ ተናድጄ ስለነበረ ነው። እኔ እኮ በጣም ነው የምወድ። በፍጹም በእኔ እንድትከፋ አልፈልግም። ሁሌም አብሬ ነው መሆን የምፈልገው። እንደ
እንደዚህ ጣል ጣል ታደርገኛለሽ ብዬ አስቤ አላቀ። ምን ባክ ጊዜ መች ተገኝቶ ላገኝ ብለ ነው? ግን ክሳለሁ። በምን እንደምትክሽ? ፍቅር ሳይኖር ትዳር ምን ያደርጋል ብለሽ ነው? ባክ ፍቅር በመላመን ይመጣል። ዋናው ነገር ለተነከቱ እንደዛ ነው ብለሽ ነው? እስቲ እናትና አባቶቻችንን ተመልከት። ሁሉም የተዳሩት በቤተሰብ ነው። ግን አንተዋወቅም አንዋደድም ብለው አልተለያዩም። ይበልጥ ለመቀራረብ ለመፋቀር ነው የሞከሩት። እሱስ ልክ ነሽ። ግን የኛና የነሱ ዘመን እኮ በጣም ይራራቃል። ይሄ ነገር በዚህ ዘመን አለ እንዴ? በደንብ አለ እንጂ። እንደዛ ከሆነማ ለኔም በቤተሰብ ይፈልግልኝ። ዩሲ ግን ደስተኛ ነህ? ለመሆን እየጣርኩ ነው። አንቺስ? እኔ በጣም ደስተኛ ነኝ። ህልሜን እየኖርኩ ነው። ግድ አሳካለሁ ያልኳቸው ነገሮችን ሁሉ አሳክቻለሁ። ናይስ። አንድ ነገር ነው የቀረው። ያው እሱም ከሰሞኑ ይሳካል ብዬ ተስፋ አደርጋለሁ። ምንድን ነው ማወቅ ይቻላል? ትዝ ይልሃል ልጅ እያለ ትልቅ የእርዳታ ድርጅት ከፍቼ አረጋውያንን መርዳት ፈልጋለሁ ስል? የስ በደንብ አስታውሳለሁ። እና ታዲያ ተሳካ? አሁን ህልምሽን እየኖርሽ ነው? በሚገባ። በጣም ደስ ይላል። በእውነት ኮርቼብሻለሁ። ገና መጀመሩ እኮ ነው። አንተ ደግሞ ከአጠገቤ እውነት አግዘኛለህ። ኮርስ አግዝሻለሁ። አድርግ የተባልኩትን ነገር በሙሉ ለማድረግ ዝግጁ ነኝ። ያው እውቅናዬን በመጠቀም የተወሰነ ብር ከሰዎች አሰባስቤያለሁ። አንተም የድርሻህን ትወጣለህ። ኤኒታይም በቃ እኔ ልሂድ። ዩሲዬ ቤት የምሰራው ስራ አለ። ኦኬ ጥሩ፣ ሂጂ በቃ። እኔም እዚሁ አካባቢ አንድ ቀጠሮ ስላለኝ ትንሽ እዚህ ይቆያሉ። አልቀመጥም። ቆይ አንተ ከሚስቴ ላይ ለምን ዞር ማትለው? ምንድን ነው የምታወራው? ስለምን እንደማወራ ማታውቀዋለህ? አንተ ቆይ የሰው ትዳር አፋት የምታገኘው ነገር ያለ ይመስላል? ያቶ ግርማ አለ። ተረጋጋና ቁጭ ብለን እናውራ። የምታወራው ነገር ምንም አልገባኝም። ትሰማኛለህ? እኔና ጽዮንን አፋት እሷ ልታገባ እንደመጣ ደርሼበታል። በጭራሽ አይሳካልህ። ከዚህ በኋላ ከእሷ ጋር ባገኘ እገልሃለሁ። እሺ ትንሽ ደብሮኝ ነው እንጂ ደህና ነኝ። ለምንድን ነበር የፈለግሽኝ? የሚጠጣ ምን ይምጣል? ሻይ ይባላል? አዎ ሶሪ፣ ሻይ ቡና ምን ይምጣ? ስቀልድ ነው እስቴ ነው የመጣሁት። ስለ አንተና ስለ ጽዮን ላውራችሁ ነበር። ስለ እኔና ስለ ጽዮን ምን? አሁንም ትወዳታለህ? የእኔ መውደድ ምን ዋጋ አለው? አሁን እሷ የራሷ ህይወት አላት። ጽዮን የምትኖረው ህይወት ሳይሆን ሲኦል ነው። ምን ማለት ነው ይሄ? ትጀምርም ግርማን ያገባችው አፍቀራው ሳይሆን በነበረችበት ችግር ምክንያት መጠጊያ ስላጣሽ ነው። እኔ አሁን ባለችበት ህይወት ደስተኛ እንደሆነች ነው ማውቀው። ጽዮንን እኔ ማውቃት ካንተ በላይ ነው። እዚህ ስለመጣህ በጣም ደስተኛ ነች። ግርማን ፈታ አንተ ብታገባህም በጣም ነው ደስ የሚላት። የሚገርም ነገር ለግርማ አንተ የድሮ ፍቅረኛዋ እንደሆነች አልነገረችው። ይሄ ማለት ደግሞ ስለምትወድህና ስለምሳሳልክ ነው። Thank you.
ግርማ ማለት ይሄ ነው ጥሩ ባል መስሎ ሰይሰኛ ጭራቅ ሰይጣን የሆነ ሰው ነው በጣም ሰይሰኛ ከመሆኑ የተነሳ የገዛ ቢሮ ውስጥ ነው የሚባለው ጀላፍቃሪ እንዲህ በቀላሉ ታምነኛለህ ብዬ አላሰብኩም ነበር ምን ያደረኩ መስሻል ሁሉንም ነገር ልነግራት ነው እሺ ሁሉንም ነገር ልነግራት እንታምኒ መስልሃል የሶስ ጉዳታ ያሳዝነህ እናስ ተቆጣ ቆሜ ማየት አለብኝ እኔ እንደዛ ማለት አይደለም ግን ሁሉንም ነገር በጊዜው ማድረግ እንችላለን ለሴሰኛ ሴሰኛ ነው እኔ ማለቀም ሰራለታለሁ ገለዋለሁ ይሄ ዮሲዬ መግደል መፍትሄ አይሆንም ባይሆን የሆነ አስተማሪ የሆነ ቅጣት ማለት ከሱም ብዙ መጥቶ አስፈራርቶኝ ይሄዳል ይሄ ውሻ ይውሻል እጅ አንድ ቀን ግን እናቴ ታመመች ነገሮች ከአቅሜ በላይ ሆኑ እሷን ለማሳከም በመሯሯጥበት ሰዓት ነበር ግርምሽን ያገኘሁት ግርምሽ በጣም ቀን ሰው ነው አይዞሽ አለኝ እናቴን አሳከመልኝ ከዛም እኔና እናቴን እንከባከበን ጀመር እናቴም መልካምነቱንና ባህሪውን አይታ ስለወደደችው እንዳገባው ገፋፋች አፍቀራው ሳይሆን በነበረችበት ችግር ምክንያት መጣያ ስለጣሽ ነው ሰማኛለ እኔና ጽዮንን አፋተ እሷ ልታገባ እንደመጣ ደርሼበታለሁ በጭራሽ አይሳካል ከዚህ በኋላ ከሷ ጋር ባገኘ እገልሃለሁ እሺ ጆሲ ከገባው ጀምሮ ምን ማለት ነው? ችግር አለ? ሰላም። አንድ ነገር እንድታደርግልኝ እፈልጋለሁ። ይቻላል? ቅርታ እህቴ ነች። ችግር የለውም ማንሳ። ሄሎ አኒ።
ከንግዳ ጋር ነኝ ምን ነው አለ ምሉ አንቺ ልጅ ግን ብር ተበያለሽ እንዴ ለምን ድረ ይፈልክሽ ታንጂ ይማኔ ልገይበት አልቀረብሽም ለማንኛውም በኋላ ደውልልሻለሁ በጣም ይቅርታ እና ምን እንዳደርግልን ይፈልክ የጽዮንን ባለቤት ስንት ከተተል ይፈልጋል በጣም ይቅርታ ጆሲ እንደዛ አይነት ሰዋት መስለኝ ነበር ቆይ ሁለቱን አጣልተ እሷን ይግል ለማድረግ ነው ምኞት እኔ እንደዛ አስብ ያለቀ እንደዚህ ማሳብ አይኖርኝ እና እንድከታተለው ለምን ግርማ አይሚን የጽዮን ባለቤት ከሌላ ሰው ጋር ግንኙነት ሳይኖር አይቀር ምን ለዛ ከምር ነው እንዴት ነህ? ጂ ወይ እንዴት ሳደውልኝ መጣሽ? ድንገት መጣው ባርለ በዚህ ሳልፍ እኮ ሰላም ልበለ ብዬ ነው። ለኮ ድንገት መጫስ ድንገትሽ አሁን ታስገባኛለህ ወይስ እዚህ ቆመን ነው የምናወራው? ፕሊዝ ካም አው ቤትሻ ዛሬ ከየት ተገኘሽ? በዚህ ያለፍኩኝ ኃይለ በለ ብዬ ነበር። ወይ ወይ እንኳን ደህና መጣሽ። የሆነ ነገር በላ? አይ ምንም አልፈልግም። ጽጋ ኮደውላት አንድ ጉዳይ አለኝ ስጨርስ ደውልሻለሁ ብላኝ። አዎ ዋኪ ሰሞኑን አንድ ፕሮጀክት ጀምራለች እሱን ለመጨረስ ላይ ታች ያለች ነው። ፕሮጀክቱ ሴፍ አይደለም አይደለ? ማለት አይ ከሆነ ብዬ ነው። አጠገቧ እንዳይደርስ አስጠንቅቀዋል። አይደርስም። የልጅነት ፍቅር እንደዚህ በቀላሉ ስላስጠነቅቀው ሄዶ አይቀርም። አትሞኝ እንጂ ከዚህ በኋላማ አንድ እርምጃ ቢራመድ እገለዋለሁ። ዝም ከማለት መግደል ይሻላል። እባክሽ እንደው በባዶ ልኩ ደረቅ ነይ ሻይውና እያለና ወራ። እኔ የምልሽ ባለቤትሽ ደህና ነው? ደህና ነው ዮሲዬ። እንዴት ነው በትዳርሽስ? ደስተኛ ነሽ እንዴ? ምን ነው ደጋግ መጠየቅኝ? በጣም ደስተኛ ነኝ። እሱስ ደስተኛ ነው? እንደውም እሱ ከኔ በላይ በጣም ደስተኛ ነው። ምን ነው ግን? አይ ፒስት ለማወቅ ያህል ምን ሰላም መጣ? በሰላማዊ ሁኔታ እንድንነጋገር ነው የመጣሁት። ከእንዳንተ አይነት ውሻ ጋር ማወራበት ምንም ጊዜ የለኝም። ቅርታ ባንሰዳደብ ጥሩ አይደለም። ያስፈራራህ ነው? ያስፈራራው አይደለም፣ ላንተ እየኖርኩ ነው። ይኸውልህ ከእንዳንተ አይነቱ ልክስክስና የሰው ትዳር ሊያፈርስ ከመጣ ውሻ ጋር ማወራበት ጊዜ የለኝም። አሁን ክብርን ጠብቀ ቢሮ ይለቀውታ። አም ሶሪ። ክብር ካልወደደልህ እንግዲህ የራስህ ጉዳይ። ከዚህ በኋላ ጽዮንን ጎዳታለሁ ብለህ እዚህም እዛም የምትለውን ነገር ካላቆምክ ውርድ ከራሴ ፔሬት። አቻና ዲያቦ በእናትሽ ነይ ተሎ ውጪ። እኔ እንግዳ እየጠበቀኝ እኮ ነው። የመጣሁ ነው። ወይኔ ይኸውልሽ፣ ከውጭ የመጣ ሰው ነው። በቃ ሰዓት ላይ ሻርፕ ናቸው እንዴ?
يا ماتان
ዮሴፍ የሚባል ሰው ነው። ትዳሬን ለመበተን ሴራ ሰርቶ ከሚስቴ አጣለኝ። ይኸውልሽ እገለዋለሁ ጭንቅላቱ ብዬ ነው ማፈርሰው። ምን ሆነሽ ነው እንዴ? ምንድን ነው እሱ? ምንድን ነው እሱ? አንቺ ምንድን ነው? እንዴ? አይዞሽ እኔ ቆንጆ፣ በቃ አይዞሽ። እኔ በቃ አይዞሽ፣ ተረጋጊ፣ አታልቅሽ። በቃ አይዞሽ እሺ። ምን ማድረግ እንዳለብን አላውቅም። ኡፍ ንጭነቀው። ግርማ ነግሬህ ነበር። ምን እያደረክ ነው? ተረጋጋና ቁጭ ብለን እናውራ። እውነቱ ነው። ይል ዝም በል አንተ። ተረጋጋ። ማለት ተነጋግራችሁ ብፈቱት ምን? ሚስቴ ላይ ዞር በል ብዬ ነበር። ኦኬ። ሲንሳይ ቀሎ አይቀርም። ይሄ ምንድን ነው የምታወሪው? አንድ ነገር ልንገርሽ፣ የማታውቂው ነገር ስላለ በአንቺና በባልሽ መሀል የገቡት የኔዋ እህትና የምታምኛት ጓደኛ ما
ማለት የቤት ይባላል። ምናልባት የሚጠቀሙት ላይ ላይ ሌላ ችግር አለ። መጀመሪያውንም ነግረሽ ነበር። በቁንጅና ሸጥበት በጭንቅላትሽ አስብ ብዬ ነግረሽ ነበር። ይህን ብታደርጊ ኖሮ የት በደረሽ ነበር? አስቢ እንዳልኩሽ ብታስቢ ኖሮ ጥሩ ነበር። ግን ምን ዋጋለ? እኔ እና እሱን ለማጣላት ብለሽ የሰራሽው ሴራ ለጊዜው አልተሳካልሽ እ ሌላ ሴራ አሻሽለሽ ለሚቀጥለው ውድድር ላይ ምንም ያላረግንሽ ማድረግ አቅቶን አይደለም። ምናልባት ከዛሬ ስተትሽ ለነገ ትማሪበታለሽ ብለን ነው። ቤቲ ለዛሬ አልተሳካልሽ። አሁን ለጊዜው ተሰናብተሻል። እባክሽ ይሄን ቤት ትለቅልኝ? ፕሊዝ ቤቴን ትለቅልኝ። ቤሽን አቅሙ